سلام لنانتا يهون ود تاملكاتو تشاتشن كاجي ميم تيليفزيون زيناوچن يجيلاچو قربيالو ابرياچو قويتا مادرگاوني بيتيل تامرات نين بقدميام ارسا زيناوچون استمطاچوالو كانتري باسترز اسوسيشن لاگلگياوچنا مريوچ دقمزمون مافرات لاي سلطانا ساتا በነገረ መለኮት መመራን የተጻፉት ሶስት የማብራሪያ መጻፍት ሳር ቤት በሚገኘው የኤግስ አዳራሽ የምረቃ ስነ ስርዓት ተካሄደ። ከውጪ ፊሊፒንስ ከባድ ዝናብ ባስከተለው የመሬት መንሸራተት የ81 ሰዎች ህይወት ሲያልፍ ተጨማሪ 25 ዜጎች የገቡበት አለመታወቁ ተሰማ። 2.1 ሚሊዮን የኮሪያ ክርስቲያኖች የተመሳሳይ ጾታ ጋብቻን በመቃወም የጸሎትና የአንድነት ጊዜ አካሄዱ። ተመልካቾቻችን አሁን ወደ ዝርዝር ዜናዎች አለፍኩኝ። ካንትሪ ፓስተርስ አሶሲየሽን ለአገልጋዮችና መሪዎች ደቀመዝሙር ማፍራት ላይ ስልጠና ሰጠ። ለሁለት ቀናት በባይብል አርሚ ኢንተርናሽናል ቤተክርስቲያን በተካሄደው በዚህ ስልጠና ከ30 በላይ አገልጋዮችና መሪዎች የተሳተፉ ሲሆን ማህበሩ ለአገልጋዮች ስልጠና ሲሰጥ ይህ ሶስተኛ ዙር ነው። ኒው ቲንክ አዲስ ነገር በሚል መሪ ቃል የተሰጠው ስልጠናው ደቀመዝሙር ማፍራትና ቤተክርስቲያን አመራር ላይ ትኩረቱን አድርጓል። የካንትሪ ፓስተርስ አሶሲየሽን ዳይሬክተር ኤስፒ ኩማሶራ ጠንካራ የቤተክርስቲያን መሪ ጠንካራ ደቀመዝሙር ማፍራት ይችላል ሲሉ ገልጸዋል። አሁን ይሄኛው ኒው ቲንግ ይባላል። ዲሳይፕል እንዴት ነው መናፈራ ደቀመዝሙርትን እንዴት እናፈራለን ብለው ነው። በጣም ሳይንቲፊክ በሆነ መንገድ በጣም ቻሌንጂንግ በሚያደርግ መንገድ ነው ይሄ ስልጠና እየተሰጠ ያለው። ትላንት ነበር የጀመረው ለሁለት ቀን ነው። የመጀመሪያው ዲሳይፕልሺፕ ወይም ደቀመዝሙር ማፍራት ላይ ነው። ሁለተኛ ከነዚህ ኒውቲንግ ጋር መንቀጥለው የቤተክርስቲያን ሊደርሺፕ ነው የሚሆነው። ትሬኒንጉን የሚሰጡ ከኬንያ ነው የመጡ። እዚህ ላይ የተከፈለ ያለው ከ30 ቸርቾች የመጡ መሪ ስልጣናውን ከኬንያና ዩጋንዳ የተጋበዙ አገልጋዮች በመስጠት ላይ የሚገኙ ሲሆን ሰልጣኝ አገልጋዮች ቤተክርስቲያን እስከዛሬ ትኩረት ካደረገችበት የምእመን ቁጥር ማብዛት ይልቅ ደቀመዝሙር ማፍራት ላይ ትኩረት እንድታደርግ ማንቂያደው እንደሆናቸው ገልጸዋል። ቤተክርስቲያን መስራት ያለባትን ያልሰራችሁን የጣለችሁን ነገር መልሳ አንስታ እንድትሰራ የተማርንበት ጊዜ ነውና ትልቁ ነገር ምንድነው? ቤተክርስቲያን ትኩረቷን ደቀመዛሙርት አገልጋዮቿ ላይ ቤተክርስቲያን አገልጋይ እንድትፈራ በአገልጋይ እንዲኖራት ቤተክርስቲያን የክርስቶስ ስለሆነች የክርስቶስ የሆነችው ቤተክርስቲያን እንትን አገልጋይ ላይ ወይ ደግሞ ትውልድ ላይ እንድትሰራ ነው ስልጣናው የነበረውና ብዙ ጊዜ እኛ ሰዎች ላይ አንሳራም። መመን ላይ ትኩረት አናደርግም። አገልጋዮች ላይ ትኩረት አናደርግም። የሚታየው ነገር የሚያልፈው ነገር ላይ ነው ትኩረት የምናደርገው። ክርስቶስ ኢየሱስ ሲመጣ ግን ቤተክርስቲያንን የሚቀበለን ሰውን እንጂ ግርግዳ ፎቆችን ግንባታውን አይደለም። ስለዚህ ትኩረቱ ትልቁ ቤተክርስቲያን እየተተወ ያለው ከግንባታው ከመኑ ያለፈ ክርስቶስ ኢየሱስ ኃላፊነት የሰጠን ሰዎች ላይ ነው። ስለዚህ ደቀመዛሙርት የቤተክርስቲያን አገልጋይ የቤተክርስቲያን ተልኳ ትልቁ ተልኳ ሰዎች ላይ ነውና ሰዎች ላይ ከዚህ በኋላ ወደ ኋላ ተመልሼ መስራት አለብኝ ብዬ ይሆን አሮጌ ነገር ወድቆልኛል። የወሰር ነው ትሬኒንግ ዝም ብሎ አገልግሎት አይደለም። አይ ደሞ ለማገልገል እንትን ሳይሆን ለተከታይ እንድንሆን ማለት ነው። አይ ደሞ ዲሳይፕል እንድንሆን መንገድ የሚያሳየን አቅጣጫ የሚያሳየን የሚያስተምረን ማይንድ ሴታችንን የሚቀይር ትሬኒንግ ነበር። ማለት ለመናገር ይሄንን ትሬኒንግ የሚወስድ ሰው ወይ ደግሞ የወሰደ ሰው እንደኔ በፊት ያገለገለውን አገልግሎት ምን አይል ውጤታማ እንደነበረ ለማንንና ማንን ያገለገለ እንደነበረ ጥያቄ ይፈጥርበታል። ምክንያቱም ትክክለኛና መስረታዊ የሆነው አገልግሎት የክርስቶስ ተልእኮ ስለሆነ በብዛት አሁን በአገራችን ቸርች ብዙ ነው ምእመናን ብዙ ነው ግን ደቀመዝሙርት ወይ ደግሞ ዲሳይፕል የለም። ይሄንን ስናየው እኛ አገልጋዮች ራሳችን ተመልሰን ዲሳይፕል መሆን እንዳለብን ነው የሚያሳየው። ጠናው ያመኑ ክርስቲያኖችን ብቻ ሳይሆን ደቀመዝሙር የሆኑና ታላቁን ተልእኮ የሚፈጽሙ ክርስቲያኖችን ማየት ከስልጣናው የሚጠበቁ ጥይት መሆኑንም ቄስ ቤኩማ ለክርስቲያን ዜና ተናግረዋል።
Country Pastors Association ከወንጌል አማኞች አብያተ ክርስቲያናት ካውንስል ፈቃድ አግኝቶ የአገልግሎቶችን ህብረት ማጠናከርና ሁለንተናዊ አቅም ማሳደግ ላይ እየሰራ የሚገኝ ሚኒስትሪ ነው። በነገረ መለኮት መምህራን የተጻፉት ሶስት የማብራሪያ መጻሕፍት ሳር ቤት በሚገኘው የኤክስ አዳራሽ የምረቃ ስነ ስርዓት ተካሄደ። ዳንኤል አንተነ እንደሚከተለው ዘግቦታል። አናሲሞስ አሳታሚ ድርጅት ለቤተ ክርስቲያን አገልግሎቶች ለመገበያነና ለመጻሕፍት ቅዱስ ትምህርት ቤቶች ለነገረ መለኮት ትምህርት ተማሪዎችና ለሌሎች አማኞች ለአገልግሎታቸውና ለትምህርታቸው አጋዥ የሆኑ በአግራችን ታላላቅ የነገረ መለኮት መምህራን በሆኑ ተጻፊዎች የተጻፉት የመጻሕፍት ቅዱስ ያስተንትኖት ማብራሪያ መጻሕፍት ሳር ቤት በሚገኘው ኢገስት አስመርቆ ለአንባቢያን አቅርቧል። አሳታሚ ድርጅት የተቋቋመው ለቤተ ክርስቲያን አጋዥ የሆኑ መጻሕፍቶችን ለማሳተም እንዲሁም ደግሞ ለመጻሕፍት ቅዱስ ትምህርት ቤት ለምርምር ስራ አጋዥ የሆኑ መጻሕፍቶችን ለማሳተም የተቋቋመ ድርጅት ነው። በዚህ ድርጅት እንግዲህ በዛሬው ዕለት 3 መጻሕፍት ተመርቀዋል። የመጀመሪያው የዮሐንስ ወንጌል ማብራሪያ ከምዕራፍ 1 ጀምሮ እስከ 10 ያለው ሲሆን፣ ሁለተኛው ደግሞ ከዚህ በፊት ታትሞ የነበረው የማቴዎስ ወንጌል ማብራሪያ ከ1 እስከ 7 የኦሮምኛ ትርጉም ነው። ሶስተኛው በወንድማችን የሄኖክ ኢሳያስ የተጻፈው የጳውሎስና መሳዊ ሚስጥሩ የሚለው መጽሐፍ ነው። እነዚህ 3 መጽሐፎች በዋናነት እንግዲህ ታተሙት ለቤተ ክርስቲያን አገልጋዮች ስብከት ዝግጅት በሚያዘጋጁበት ትምህርታቸውን በሚያዘጋጁበት ጊዜ ያንን ነገር እያጣቀሱ እያመሳከሩ ስብከቶቻቸውን እንዲያዘጋጁ ይህን ብቻ አይደለም ለመስራት ያሰብነው ለወደፊት ወደ 90 የሚሆኑ የመጽሐፍ ቅዱስ ማብራሪያዎችንና ተጨማሪ ሌሎች መጽሐፎችን ለቤተ ክርስቲያን አጋዥ የሆኑ መጽሐፎችን ለማዘጋጀት ጥረት እናደርጋለን። ጥቅምት 17 ቀን 2017 ዓ.ም በተካሄደው በዚህ የምረቃ ስነ ስርዓት ዘማሪ መጋቢ ዳንኤል ጥላሁን በዘማሪ ያገለገለም ሲሆን በዶክተር አብርሃም ኃይለ ማርያም የእግዚአብሔር ቃልና መንፈሳዊ መጽሐፍት በሚል ርዕስ የማቴዎስ ወንጌል 22:23 ባለው ክፍል በመመሰረት የእግዚአብሔርን ቃል አካፍለዋል። የአናሲሞስ አሳታሚ ድርጅት ዳይሬክተር የሆኑት ዶክተር ተካልኝ ድጉማ የመንፈሳዊ መጽሐፍት ለአንባቢያን የማቅረቡን ስራ ዋነኛ ዓላማም ለጉባኤው አስረድተዋል። በዕለቱም ጥሪ የተደረገላቸው የቤተክርስቲያን መሪዎች፣ የነገረ መለኮት ኮሌጅ መሪዎች፣ ተማሪዎችና ሌሎችም ቅዱሳን መገኘታቸውንም ለማወቅ ተችሏል። በቀጣይም ይህን መሰል ወደ 6 የሚጠጉ መጻሕፍቶች በአናሲሞስ አሳታሚ ድርጅት እንደሚቀርብ መግለጽም በገንዘብም ሆነ በማናቸውም ነገሮች ከጎናችን በመሆን አስተዋጽኦ ማድረግ ይቻላልም ተብሏል። ከሀገር በቀል ስነ ጽሑፎች በተጨማሪም የትምህርት ስራዎች እየተሰራ እንደሚገኝ የዮሐንስ ወንጌል ቅጽ አንድ ጸሐፊ የሆኑት አቶ አክሊሉ ኩማ በመጽሐፉ ዙሪያም ገለጻን አድርገዋል። ይሄ መጽሐፍ የአስተንትኖት ነው ማለት ነው። አናሲሞስ አንድ የሚያዘው እቅድ ይሄ ህትመት የያዘው እቅድ በእያንዳንዱ መጽሐፍ ላይ የቅዱሳት መጽሐፍት ላይ አስተንትኖት መስራት ነው። እና አስተንትኖት ስንል ምን ማለት ነው? በቨርስ ባይ ቨርስ ወይም ቁጥር በቁጥር በመገለጻ የሚሰጥ እያንዳንዱ መጽሐፍ ዳራውን ያነሳና ከዛ ደግሞ ቁጥር እያንዳንዱን ቁጥር ተከትሎ ገለጻ የሚሰጥ ነው። እና አንባቢው ብቻውን እንዳያነብ ከሌሎችም ቅዱሳን ጋር ሆኖ እያማከረ እያመሳከረ እንዲያነብ እንዲረዳው ተብሎ የታቀደ ነው። መጽሐፉ ለመላው አንባቢም የሚሆን ነው። ደግሞ ለመጽሐፍ ቅዱስ ትምህርት ቤት ተማሪዎች በተለይ ደግሞ እስከ በአማርኛ መርሃ ግብር እስከ ቢኤ ደረጃ ያሉ ተማሪዎች ሊጠቀሙበት የሚችል ሰሚ ቴክኒካል ብለን የምንጠራው አይነት መጽሐፍ በአናሲሞስ አሳታሚ ድርጅት የታተሙት እነዚህ መጽሐፍ ቅዱስ ማብራሪያ መጽሐፍት ገለጻ የተደረገም ሲሆን አሁን ባለንበት ሰዓት አብዛኛው ሰው ከማህበራዊ ድረገጽ ከመጠቀም ባሻገር መጽሐፍቶችን በማንበብ ራሱን ማብቃትና መገንባትም ይገባልም ተብሏል። በዲላ ማህበረ መመናን አዘጋጅነት የኳይር አገልግሎት ስልጠና ከጥቅምት 8 እስከ 10 ቀን 2017 ዓ.ም ተሰጠ። በስልጠናው ከዲላ ከተማ 4 ማህበረ መመናን የመጡ የኳይር አባላት ተካፍለውበታል። ለ3 ተከታታይ ቀናት በተሰጠው በዚህ ስልጠና በመጻፍ ቅዱሳዊ አምልኮና የኳይር አገልግሎት በዝማሬ አገልግሎት ውስጥ የመንፈሳዊና ሙያዊ ቁመና አስፈላጊነት፣ የኳይር አገልግሎትና አደረጃጀት፣ የአገልግሎት ዘርፎች በዝማሬ አገልግሎት ውስጥ ያላቸውን ስፍራ እና አስፈላጊነትን አስመልክቶ ሰፊ ስልጠናዎች ተሰጥቷል። ከንድፈ ሐሳብ ስልጠናው ጎን ለጎን በዚህም አቅኝትና የድምጽ አወጣጥ ላይ ተግባራዊ ስልጠናዎች ተሰጥተዋል። መረጃው የቤተክርስቲያኗ ማህበራዊ ትስስር ገጽ ነው። በአዋሽ ፈንታሌ ወረዳ ሳቡሪ ቀበሌ
ጎምዲሊ በተባለ ስፍራ እስከ 4.7 ሬክተር ስኬል የተመዘገበ የተለያየ ደረጃ ያለው የመሬት መንቀጥቀጥ መከሰቱን ሳምራ ዩኒቨርሲቲ አሳወቀ። የመሬት መንቀጥቀጡ ጥቅምት 16 ቀን 2017 ከማለዳው 11 ሰዓት ጀምሮ እስከ ቀኑ 9 ሰዓት ከ20 ደቂቃ ላይ ቢከሰትም ጉዳት አለመድረሱን በዩኒቨርሲቲው የስነ ምድር ጥናት መምህር ኖራ የኒሞኖ ተናግረዋል። በተለያየ ሰዓት ከተከሰተው የመሬት መንቀጥቀጥ ቀን 9 ሰዓት ከ21 ደቂቃ ላይ ተከሰተው ከፍ ያለ መሆኑንም አንስተዋል። የአካባቢው ነዋሪዎች በበኩላቸው ትላንት የተከሰተው ቀደም ሲል ከነበሩት ከፍተኛ መንቀጥቀጥ ነበረው ብለዋል። ዩኒቨርሲቲው በመሬት መንቀጥቀጥ ወቅት መደረግ ስላለባቸው ጥንቃቄዎችና ሌሎች ተያያዥ ጉዳዮች ላይ የግንዛቤ ማስጨበጫ ስራዎችን እያከናወነ መሆኑንም አስታውቋል። የዘገበው ፋና ነው። ተመልካቾቻችን ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከውጪ ወዳገኘናቸው አለፍኩኝ። በሰሜን ምዕራብ ፊሊፒንስ ከባድ ዝናብ ባስከተለው የመሬት መሸራተት የ81 ሰዎች ሕይወት ሲያልፍ ተጨማሪ 25 ዜጎች የገቡበት አለመታወቁ ተሰምቷል። አደጋው ባልተለመደ መልኩ ለ24 ሰዓት የጣለውን ከባድ ዝናብ ተከትሎ መከሰቱን የገለጹት የአገሪቱ ፕሬዝዳንት ፈርዲናንድ ማርከስ የሟቾች ቁጥር ሊያሻቅብ እንደሚችል አመላክተዋል። ከ5 ሚሊዮን በላይ ሰዎች የአደጋው ተጠቂ ሊሆኑ እንደሚችሉ ገልጸው እስካሁን ከግማሽ ሚሊዮን በላይ ዜጎች በጊዜያዊ መጠለያዎች እንደሚገኙ አስታውቀዋል። ከአደጋው ጋር በተያያዘም የተጎጂዎች ቁጥር የከፋ እንዳይሆን መንግስት ትምህርት ቤቶችን ለሶስት ቀናት እንዲዘጉ መወሰኑን ሲጂቲኤን ዘግቧል። የገቡበት ያልታወቁ 25 ዜጎችን ለማግኘት የሀገሪቱን ፖሊስ ጨምሮ የነፍስ አድን ሰራተኞችና አነፍናፊ ውሾች የማፈላለግ ስራ እያከናወኑ ነው ማለታቸውን ቢቢሲ ዘግቧል። በመጨረሻም 2.1 ሚሊዮን የኮሪያ ክርስቲያኖች የተመሳሳይ ጾታ ጋብቻን በመቃወም የጸሎትና የአንድነት ጊዜ አካሄዱ። እሁድ ጥቅምት 27 ከሰዓት በኋላ በተካሄደው መርሃ ግብርም ወደ 2.1 ሚሊዮን የሚጠጉ ክርስቲያኖች በሴኦል ኮሪያ ለአንድነት የአምልኮ ስርዓት መሰባሰባቸው ተነግሯል። ዓላማውም ለንስሐ መነቃቃትና ቅድስናን በማህበረሰባችን ውስጥ አንድ ለማድረግ መሆኑንም ተገልጿል። እንዳዘጋጆቹ ገለጻ ከሆነም 1.1 ሚሊዮን ሰዎች በተሳተፉበት በዚህ ፕሮግራም ከየአብያተ ክርስቲያናት የመጡትንም ቤተ እምነቶችን አንድ ላይ የጸሎትና የአብሮነት ጊዜ እንዲኖር አስችሏል ተብሏል። በዝግጅቱም የኮሪያ ክርስቲያን መሪዎች ለግብረ ሰዶማውያን ጋብቻ የጾታ ለውጥ ርዕዮተ ዓለምን ለመከላከል ጸሎት እድል ይከፍታል ብለዋል። በመንፈስና በእውነት በምናቀርበው የአምልኮ አገልግሎት ቤተሰቦችና አብያተ ክርስቲያናት እንደሚኖሩ እና የኮሪያ ቤተ ክርስቲያንና የዓለም አቀፍ ቤተ ክርስቲያን አዲስ መነቃቃትን እንደሚያገኙ ተስፋ አድርጋለሁ ሲል የሳራንግ ቤተ ክርስቲያን ዋና ፓስተር የሆኑት ጁን ግህዮን ኦ ተናግረዋል። የዘገበው ክርስቲያን ዴይሊ ነው። ተመልካቾች የዕለቱን ዜናዎች ከማብቃቴ በፊት አርዕስተ ዜናዎቹን ላስታውሳችሁ። ካንትሪ ፓስተርስ አሶሲሽን ለአገልጋዮችና መሪዎች ደቀ መዝሙር ማፍራት ላይ ስልጠና ሰጠ። በነገረ መለኮት መምህራን የተጻፉት 3 የማብራሪያ መጽሐፍት ሳር ቤት በሚገኘው የኤገስት አዳራሽ የምረቃ ስነስርዓት ተካሄደ። ከውጪ ፊሊፒንስ ከባድ ዝናብ ባስከተለው የመሬት መንሸራተት የ81 ሰዎች ሕይወት ሲያልፍ ተጨማሪ 25 ዜጎች የገቡበት አለመታወቁ ተሰማ። 2.1 ሚሊዮን የኮሪያ ክርስቲያኖች የተመሳሳይ ጾታ ጋብቻን በመቃወም የጸሎትና የአንድነት ጊዜ አካሄዱ። የዕለቱ ዜናዎቻችን በዚህ ተጠናቀዋል። ያቀረብኩላችሁ ቤቴል ታምራት ነኝ። ከአዘጋጆቹ ነጻነቱ አቁማና ዳንኤል አንተነ ጋር እንዲሁም ደግሞ ከስቱዲዮ ባለሙያዎቻችን ጋር አብረናችሁ ቆይታ አድርገን ነበር። ከቀሪ የጄሜን ቴሌቪዥን ፕሮግራሞች ጋር አብራችሁ እንድትሆኑ በአክብሮት ጋበዝኩኝ። ሰላም ቆዩ።